ከሀገር ውስጥም ሆነ ከሀገር ውጭ ሆናችሁ ሸገር ላይ ምን አይነት ምርትና አገልግሎቶችን ማግኘት ትችላለሁ ብላችሁ አስባችሁ ታውቃላችሁ? አሊያም ደግሞ የሆነ ምርትና አገልግሎቶችን ማግኘት ፈልገው ነገር ግን የት ምን አይነትና ዋጋ ውስጥ ብለው ያውቃሉ? እንግዲያውስ የኛን ቻናል ይቀላቀሉ። ሰላም፣ እንዴት ናችሁ? ይህ ኑሮ በሸገር የተሰኘው ቻናላችን ነው። በዚህ ቻናላችን ኑሮ በሸገር ምን ይመስላል ከሚለው ጀምረን ሸገር ውስጥ ለእናንተ ይጠቅማል የምንላቸውን ምርትና አገልግሎቶችን ዋጋቸውን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ እንዲሁም ደግሞ የገበያውን ድባብ እናሳያቸዋለን። በዛሬው ቪዲዮአችን ሸገር ውስጥ የመጋረጃ ዋጋና ጥራት ያለበትን ሁኔታ እናሳያቸዋለን። ተከታተሉ። ተመልካቾች አሁን የሚገኘው መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ ላይ ጁፒተር የመጋረጃና መጅሊስ እና ምንጣፍ መሸጫ ነው። እሱ ደግሞ ራሱን አስተዋውቀው ሱቁን ያስጎበኘናል ማለት ነው። እሺ፣ እናመሰግናለን ስለመጣችሁ። ስሜ ሳሙኤል ይባላል። የምሰራው ጁፒተር አረቢያን መጅሊስ ምንጣፍ መጋረጃ ማከፋፈያ። እሺ፣ ስለዚህ አሁን ዛሬ መጋረጃ ለማየት ነው የመጣ ነው እና ተመልካች የሚፈልገው መጋረጃ ኖሮ ግን አይነቱን ላያውቅ ይችላል፣ ዋጋውን ላያውቅ ይችላል። እስኪ ያስጎብኘን። እሺ፣ መጋረጃ በብዙ አይነት በስፋት ይገኛል እኛ ጋር። ከትላልቅ እስከ ቅናሽ በሚባሉ ደረጃዎች አሉ። ከነዚህ ስንጀምር እነዚህ ስስ በስስ ይባላሉ። በገበያ ስም ነው ስስ በስስ ይባላሉ። ስስ በስስ የተባሉበት የላይኛውም የውስጡም የላይኛውም ስስ ስለሆነ ነው። በተወሰነ መልኩ ብርሃን ያስገባል። ይሄ ቅናሽ የሚባለው ነው ወይስ ከፍተኛ ደረጃ ካሉት ከገበያ ቅናሽ የሚባሉት እነዚህ ናቸው። ኳሊቲም ናቸው። ቃነታቸው ቆንጆ ነው። ለብርሃን ተብለው ብቻ ነው ስስ በስስ ተደርጎ ነው። ኦኬ። ለሳሎንም ለመኝታ ቤትም ይሆናል ማለት ነው? ለሁለቱም ይሆናል። ለሳሎን ሲሆን ከለሮቹ በተለያየ ስላለ፣ ዲዛይንም በተለያየ ስላለ መምረጥ ይቻላል። ከየት ሀገር ነው የምታስመጡት መጋረጃችሁን? እነዚህ መጋረጆች የሚመጡት ከዱባይ ነው። ከቻይናም የሚመጡ እቃዎች አሉ። ወደዛ ጋር ያሉትን ስንሄድ በዛ አሳይሻለሁ። ይሄ ግን የዱባይ ነው። ይሄ የዱባይ እቃ ነው። ቆንጆ ነው። የተሻለ ነው። ስስ በስስ። እሺ፣ ዋጋቸው ስንት ይባላል? እነዚህ ዋጋቸው እነዚህና አሁን ይሄኛው ተመሳሳይ ነው። እነዚህ ወደ ብሮክ ነው አይተም የሚሄዱ ናቸው። በዲዛይን ልዩነት ያላቸው 1 ሜትር ዋጋ ይሄኛው 550 ብር ነው። 1 ሜትሩ 550 ብር ሁለቱም ማለት ነው። ያው የከለር ልዩነት ነው ያላቸው። ተመሳሳይ ናቸው። ዋጋቸው አንድ አይነት ናቸው። እሺ፣ ወደሚቀጥለው እንሂድ። ወደ እነዚህ ስንሄድ እነዚህ እቃዎቹ ተመሳሳይ ሆነው እነዚህ በቬልቬት ጨርቅ ወይንም ሻይን በሚያደርጉ ጨርቆች የሚመጡ ናቸው። እነዚህ ዋጋቸው ካሉት ኳሊቲ ከሚባሉት ወፍራም ከሚባሉት ሶስተኛ ደረጃ ላይ የሚገኙ ናቸው። ዋጋቸው 650 ብር ነው። 650 ብር ሶስተኛ ደረጃ። ያንን በአራተኛ ደረጃ አስቀምጠ ሆነው ማለት ነው። ይሄኛው በዛ በደረጃ አንግል ከተሄደ በዛ ይሆናል። አሁን ይሄኛው ወፍራም አለው አይደለ? የውስጥ ስስ አለው። አብሮት የሚሸጥ ስስ አለው። ለሰው በጣም ብዙ የሚፈልገው የሚወስደው የትኛውን ነው? ብዙ ጊዜ ሰው ያው እኛ ሀገር ስትመጪ ብርሃን ብዙም አይፈልግም። ሳሎን ላይ ዝግ ነገሮችን ይወዳል። ኖርማል እንደዚህ ጥልፎ ያላቸውን ደግሞ ሞር የተሻለ ነው። እነዚህ በብዙ ከለሮች አሏችሁ? በዚህኛው ወደ ስድስት አይነት ከለር ይኖረዋል። ጎልደን፣ ቀይ፣ በርገንዲ፣ ፐርፕል ምናምን አላቸው። ደመቅ ደመቅ ያሉ ከለሮች ናቸው እነዚህ ማለት ነው። ይሄ መጋረጃ ከሌላው መጋረጃ የሚለየው እንዳለ መጋረጃዎችን ብታይ እንደዚህ ጥለት ያለው ነገር በትንሽ ነው የሚመጡት። የውስጠኛው ማለት ነው። የውስጠኛው ጥለት ያላቸው ናቸው። ከዚህ ጋር አንድ አይነት ማች ተደርጎ ነው የሚሰራው። ይሄኛው ማች በዚህኛው በደርዙ ብቻ ነው የሚመጣው። እዚህ ላይ እንደሚታየው ደርዙ ላይ ነው። ያምራል በጣም ነው። ጎልደን በጣም ነው የሚያምረው። የተሻለ ነው። ወደ ቀጣይ ስንሄድ እነዚህ መጋረጆች ከነዚህ ደግሞ ትንሽ ከፍ የሚሉት እነዚህ ፀሐይ ያስገቡ መሰለኝ አይደለ? እነዚህ በከፊል አንዳንዴ ጉርድ መስኮት ለሚጠቀሙ ብዙ ጊዜ እንመክረዋለን። እነዚህ ጉርድ መስኮቶች ናቸው። እንደዛ ብዙም ባያስገባም ግን ደግሞ አያሳልፍም፣ ብዙም አያሳልፍም። እነዚህ ስንት ናቸው የሚባሉት? እነዚህ አሁን ከዚህኛው የ150 ብር ለውጥ አለ። እነዚህ 800 ብር ብቻ 650 ነው። ይሄ 800 ብር ነው። ምንም አይነት የመጋረጃ ጨርቅ ሲሸጥ የውስጥና የላይኛው ይለያል። ከነዚህ ከስስ በስሶች ውጭ ያሉት ይሄኛው ወፍራም ነው። ምንም ጊዜ ሲመጣ የውስጡ በምንድን ነው ስስ ነው የሚሆን። አንዳንዴ ብርሃን በጣም ሲያስፈልግ መጋረጃው ተንቀሳቃሽ ስለሚሆን አጥፍሽ ስታስቀምጪው በስሱ መጠቀም ይቻላል። ብርሃን ሲያስፈልግ ማለት ነው። ሳይሆን ደግሞ ይዘጉታል። አሪፍ ነው። ያምራል በጣም። ከለሮች አሉት? ይሄ ይሄኛው ከለር አራት አይነት ከለር አለው። ይሄ ራሱ አለ። የቀይ በርገንዲ ፊት ለፊት የምናያለ። እሱም በጣም የሚያምር ከለር ነው። ኦኬ። ማች ለማድረግ ነጭም አለው። እስካሁን ካየ ነው ይሄ ነው እንግዲህ ትንሽ ወደድ ያለው። አዎ፣ ከዚህም ከፍ እንላለን። አለ ንቃ። እሺ፣ ቅድም ቻይና ያልኩሽ ይሄኛው ናቸው። ከቻይና የሚመጡት እነዚህ እንዳለ ዱባይ ናቸው። አዎ፣ እዚህ ጋር እስከዚህ ባለው ያመጣ ነው ዱባይ ናቸው።
ይሄኛው ቻይና ጨርቅ ያልኩሽ ነው። ሲመጣ በራሱ ወፍራም ብቻ ነው የሚመጣው። ወፍራም ማለት ይሄኛው። በዚህኛው አራት አይነት ጨርቅ አለ። ከለሩ ነው የምትለኝ? አራት አይነት ከለር እና ሁለት አይነት ከለር አለው፣ ሁለት አይነት ዲዛይን አለው። አንደኛው ሙሉ ዲዛይኑ ይለያያል። አንደኛው ሙሉ ይሄ ቀይ በርገንዲ ያለው ነው። ይሄኛው በዚህኛው ሆኖ ደግሞ ዲዛይን ምንሽ ይሄኛው ኮፊ ከለር ነው። ይሄኛው ክሬም እንዲየዘለለ ይሄዳል። ይሄም ያምራል በጣም። የቻይናው ማለት ነው። አዎ ግን ቅናሽ ነው። ስንት ነው የሚባለው? 400 ብር። 400 የቻይናው ስለሆነ ነው። የቻይና ነው። በተወሰነ መልኩ የመመዘዝ ባህሪ ያለው እንደሌላው መጋረጃ አይደለም። ስታየው እጅሽ ላይ ያስታውቃል አይደል? አዎ ትንሽ ይሄኛው ጨርቅነቱ ያስታውቃል። ጨርቅነቱ ያስታውቃል። ውበቱ ነው የማይመስለው ግን ያምራል። ውበቱ እንዲህ ኖርማል፣ ምንም አይነት መጋረጃ ሲሰቀል ውበት አለው። የመቆየትና ያለ መቆየት ነገር ነው። ኳሊቲና ኳሊቲ ያለው ነገር። ስንት አልከኝ ይሄንን? ይሄን 400 ብር አልኩሽ። እሺ ቀጣዩ ይሄኛው ቀጣይ ይሄኛው ቀደም በሲልቨሩ ያየነው ነው። ቀይ በርገንዲ ነው የዛኛው አንደኛው ከለር። በሌላ ከለር ስድስት አይነት ከለር ያልከው ማለት ነው? ስድስት አይነት ከለር ያልኩሽ ነው። አንደኛው ይሄ ከለር ያምራል በጣም። ሰው እንደ ምርጫው መውሰድ ይችላል። አዎ ብዙ ጊዜ አሁን እንደዚህ ረዘም ብሎ የሚኖሩት አሁን በ350 እና 4 ሜትር ፍሬንች ዶር የሚመጡ ሰዎች ይሄኛው ሽብሽቡ ነው። አየሽው? ሽብሽቡ እንደዚህ ይዙትና ያባህን ማስገባትም ሲፈልጉም እንደዛ ማለት ነው። ለውበትም አንዳንዴ ቀይ ነው። ሌላ አለ ካለው ኳሊቲ የሚባለው እሱ መልኩ ያስታውቃል። ያምራል በጣም ያስታውቃል አይደለ? እቃነቱንም ስታይ ትለየዋለሽ። አዎ ይሄ ለየት ያለ ከፋይ ነው የሚባለው። ከፋይ ነው። ቅድም አሁን አንድ አይነት ከፋይ አይተናል። አንድ ሁለቱም ከፋይ ናቸው። ከነዚህ ከፋይ በጣም ኳሊቲ የሚባሉ። ይሄ ግን አይብለጨለጭም። ይሄ የመብለጭለጭ ምናምን ነገር የለውም። ቀይ በርገንዲውን ደግሞ አሳይሻለሁ። ከዚህ የተሻለ ከለር አላችሁ? አዎ ከለር በርገንዲ። ይሄ እኛ ከመጅሊስ ጋር ስለደረደር ነው እንደዚህ። ኦኬ እነዚህ ዋጋቸው ስንት ይባላል? እነዚህ 1200 ብር አካባቢ ይሄዳሉ። 1200 ብር ናቸው። ከ400 ብር ዘለልን አይደለ? የተሻለ እንዲያለን ስንመጣ አሁን ካሉን ማቴሪያሎች ቆንጆና በጣም ኳሊቲ የምንለው ጥግ ኳሊቲ እነዚህ ናቸው። ይሄን በሁለት አይነት መንገድ መሰራት ይችላል። አሁን እኛ ስለተመቸን አረቢያ መጅሊሳችን ጎልደን ስለሆነ ነው እንጂ ይሄን ጎልደን ወደ ላይ አድርገን ቬጁን ወደ ታች ማድረግ እንችላለን። ወደ መገልበጥ ይችላል ማለት ነው። መገልበጥ ይችላል። መገልበጥ እንደሚችል ካይሽ የዲዛይን አንድ አይነት ናቸው። በኩል እይታ ላይ ነው ያሉት። ኢቭን ቤቱ ሳሎን ውስጥ አድርገው ሰዎች ሲደብራቸው ሲሰለቻቸው መገልበጥ ይችላል። ተገልብጦ እዚህ ጋር በዚህ ተሰርቶ መስቀያውን በዚህ ተሰርቶ መገልበጥ ይችላል። በጣም ቆንጆ ነው። በጣም ያምራል። የውስጡም ደግሞ ከዚህ የተሻለው በጣም የውስጡ ብቻውንም ያምራል። የውስጡ ብቻውን ራሱ ራሱን የቻለ መጋረጃ ነው። መጋረጃ አዎ፣ በራሱ ዲዛይኑም ያምራል። ቆንጆ ነው። ከለሮቹም ሲመጡት ኳሊቲ ነገሮች ከለራቸውም የተሻሉ ናቸው። ይሄ በከለር ብቻ ነው፣ በዲዛይን የለም ሌላ? ይሄኛው በዲዛይን አንድ ነበር፣ እሱን ጨርሰነዋል። ኦኬ፣ ወደፊት ግን ታስመጣላችሁ? የሚመጣ እቃ ነው። አሪፍ። ይሄ ያ የዱባይ ነው? ይሄኛ አይደል? ይሄ የቱርክ ጨርቅ። የቱርክ ጨርቅ። ስለዚህ የዱባይ ታይተናል፣ የቻይና አይተናል። ይሄ የቱርክ ነው። ቤስት አንደኛው የሚባለው ማለት ነው። ኳሊቲ የሚባለው ነው። በጣም አሪፍ። እነዚህስ? እነዚህ አሁን ቀደም ያየናቸው ሆኖ ሳሎን ላይ ምናምን መጠቀም ትንሽ ከበድ የሚሉ ከሆኑ ወደ መኝታ ቤት ምናምን የምንመክራቸው ስስ ነገር ናቸው። አዎ ስስ ነው። ሙሉ ብርሃን ያስገባል። ጨለም ያለ ቤት ላይ ሲሆን ደግሞ ሞር የተሻለ ነው። ብርሃን ከውጭ ሲያገኝ ብዙ ብርሃን እንዳያስገባ ማለት ነው። በራሱ ያምራል። ይሄኛውም ተገለባብጦ የሚሰራ ይሄን ተገልብጦ ማድረግ ይችላል። ይሄ ተገልብጦ መሰራት ይችላል። ቅድም ብሉ ብላኩ ላይ እንዳየነው ይሄኛው በራሱ ነው የተሰራው። አንድ አይነት ናቸው። ኦኬ ይሄን በዚህ ዋጋቸው አንድ አይነት ናቸው። ዋጋ ከዛኛው ጋር እኩል ነው። እኩል ናቸው። ይሄኛውስ? ይሄኛውም አይተነዋል መሰለኝ። ይሄን አይተነዋል። ከውስጥ ያለው የተለየ መጋረጃ ይሄ ተደራቢ ያለው ውስጥ ይሄኛው ከላይ ተደራቢ ያለው ከፋይ ማች ይባላል። እስካሁን ካየናቸው ጨርቆች በዲዛይንም በምንም የሚለየ ነው። ብዙ ጊዜ ገበያ ላይም ይሄዳል። ቆንጆ ነው። ገበያ ላይ ሰው ይፈልጋል። በጣም ሰው በደንብ ይፈልገዋል። ማቴሪያል ኳሊቲውም ቆንጆ ነው። ቆንጆ የሚባል ነው። ከየት ነው የምታስመጡት? ይሄኛው የዱባይ እቃ የዱባይ እቃ። ዋጋውስ? ይሄ ዋገኛው በዚህኛው ከሆነ 650 ነው። አንድ ዲዛይን ግን በአንድ ቁመቷ እንደ 3 ሜትር ሆነ የመጣች አለች። ሶስት ጨርቆች አሉ። አነስ ምትል ይጨምራል። መጋረጃ ሲመጣ ሁሉም የሚመጣው በሁለት ከሰማንያ ነው። እንደምንትን ሆኖ በ3 ሜትር የመጣ ሁሉ ሶስት አይነት ጨርቆች አሉ። በዲዛይንም ለየት ይላሉ። እነሱን ብቻ ጨምረን እንሸጣለን። አይ ቆንጆ ነው። ከለር አለው? ከለር አለው። በዚህኛው ከለር ጎልደን አለው፣ ክሬም አለ። ይሄ ራሱ ኮፊ ከለር አለው። ኮፊ ከለር ይሄ ራሱ እና ጎልደን ማለት ነው። በጣም ነው የሚያምረው። ሌላ የምታሳይኝ ቀረ የምትለው መጋረጃ አለ? ቀሩ የምለው እዛኛው ክፍል ላይ ናቸው። መጋረጃ ብቻ የሚይዛቸው አሉ። በሮል ዘርግቻ አሳይሻለሁ። እሺ ወደዛ እንሂድ።
አሁን ቀደም ካልኩሽ ለየት ያሉ ቸርኮች እንምልሽ ብዙ ጊዜ ለስቱዲዮና ለቸርች ቦታዎች ምናምን የሚያገለግሉ ለቢሮ የሚያገለግሉ ለመኖሪያ ቤት የማይሆኑ ብዙ ጊዜ የማይመከሩ ማለት ነው። መኖሪያ ቤት ይገዙታል ግን ኖርማል ወደ ቢሮ ምናምን ስቴጅ ብዙ ጊዜ ፕሌን ካለር ስለሚጠቀሙ ፕሌን ካለሮች አ ኖርማል ለሙት ካለር ነው የሚሆነው በእነዚህ አሁን ተደራቢ የለውም። ይሄኛው ተደራቢ የለውም ብቻውን ነው የሚሆነው። ካለሮች አሉ። ካለር በዚህ ብዙ አይነት ካለር አለ። ወደ 30 አይነት ካለር ማውጣት ይቻላል በዚህኛው። ለቸርች ለንግድ ቤቶች ምናምን የሚጠቀሙት ቤቶች ቢሮ ላይ ስቱዲዮ ብዙ ጊዜ ባክግራውንድ የሆኑ ነገሮች ላይ ሲሰራ በእንደዚህ አይነት ነገር ስለሚሰራ ስንት ነው እነዚህ ዋጋቸው 800 ብር በሜትር 800 ብር ካየሻቸው ቸርቆች ኦፍራም ነው ይሄ ኦፍራም ነው ቻይና ካልኩሽ አሁን ቻይና ያልኩሽ ቀደም ይሄኛው ቸርቅ ነው ይሄ የምንድነው ካገሩ ይሄኛው ቱርክ ነው ከዛኛው ጋር እንዳይነጥ በዚህም ቻይና የሚመጣ አለ በነገራችን ላይ ይሄኛው ግን ትለያለሽ ይሄ ቱርክ ነው ቻይናን ትለያለሽ ኳሊቲ ነገር አስተውቃል ነክተህ እንደዚህ ካነቱ አፈሩንም ትለያለሽ አሁን በውስጥና በውጪ የተለያየ ካለር ምናምን አይመጣም ሚንስታዩ አንድ አይነት ነው የሚሆነው ኳሊቲ ነው በጣም አዎ አንድ አይነት ከተደረበ ስለሚሰሩ ነው እንግዲህ ከሞላ ጎደል በደንብ አስጎብኝተናል ብዬ አስባለሁ እሺ እና መሰግናለን እና መሰግናለን ስላስጎብኝህ እሺ እንግዲህ ተመልካቾቼ ጁፒተር መጅሊስና መጋረጃ ሱቅ የነበረን ቆይታ ይሄን ይመስል ነበር እንደወደዳችሁ ተስፋ እናደርጋለን ወደ ቀጣይ ቤት አብራችሁን ይሂድ ተመልካቾች አሁን ደግሞ ቀጣይ ቤት እንገኛለን አሁን ያለነው መርካቶ አዲስ አበባ የገበያ ማዕከል ሁለተኛ ፎቅ ላይ አሊፍ የመጋረጃና የምንጣፍ መሸጫ ሱቅ ቁጥር 201 ነው እሱ ደግሞ በደንብ ሱቁን ያብራራልናል እንዴት ነህ ስምህን ለተመልካቾች አስተዋውቅና አንዳንድ ነገሮች በለን እሺ አብዲ ደኑር እባላለሁኝ አሊፍ ምንጣፍና መጋረጃ መሸጫ ባለቤት ነኝ ዛሬ በዋናነት እንግዲህ መጋረጃ ለማየት ነበር የመጣነው እና እስኪ ከመጀመሪያ ጀምሮ ስንት አይነት መጋረጃዎች እንደምትይዙ ዋጋቸውን ጥራታቸውን ከፈለከው ጀምር አስረዳኝ ያው መጋረጃ በጣም ብዙ አይነት አለ ያው እንደምታዩ ዲዛይናቸው ኳሊቲው እንደየ እንትኑ ዋጋውም ይለያያል አሁን ለምሳሌ እነዚህን ብናይ ለሳሎን መጠቀም እንችላለን እነዚህ ደግሞ ብናይ ለቢሮ ለቤተክርስቲያን ምንጠቀማቸው ናቸው እነዚህ ደግሞ ለሳሎንም መሆን ይችላሉ ለመኝታ በጣም እነዚህ ይሄውን ወደ አራት አይነት ካለር አለው በብዛት ለመኝታና ለቢሮ ነው ምንጠቀማቸው ብራንድ ማለት ነው ከየት ሀገር ነው የምታስመጡት መጋረጃቸው እንዳለ ከቻይና ቻይና ይሁንና ግን ኳሊቲው ከፍናዝቅ ይያለ ይለያያል ዋጋቸው ስንት ነው የሚባለው እነዚህ አሁን ለምሳሌ እነዚህን ብናይ 600 ብር ነው እንዳልኩሽ ለቢሮና ለመኝታ ነው በብዛት የሚሆኑት በቀይ ደሞ ሲሆን ለቤተክርስቲያንም መጠቀም እንችላለን እነዚህን ደሞ ብናይ ትንሽ ለየት ይላሉ ለፍሬንች ዶር ለሳሎን ዋጋቸው ይጨምራል እሱ ደሞ ሲሆን 650 ብር ነው የሚሆነው የአንድ ሜትር ዋጋ ለሳምፕል ያህል ነው እንደዚህ እንትን ያልናቸው ለፍሬንችም ለሳሎን ያልከው አ ይሄ ማለት ካለር ነው እዚህ ካለር ነው ይለያዩት አ ከዚህ ጋር ዲዛይኑ አንድ አይነት ነው ኳሊቲውም አንድ አይነት ነው ካለር ነው ይለያያል ማለት ነው እሺ ከዚህ ጋር ካለውበት እንጀምርና ይሄኛው አሁን ለምሳሌ ይሄኛው ለኮንዶሚኒየም ሳይዝ የተሰራ ነው ወይንም ለመስኮትም ሰው ሳይዙ ከሆነ ቀልብጭ ያለ ሳይዝ ነው አ አነስ ያለ ሳይዝ ነው 1 ሜትር ከ50 ነው እቺኛው 1 ሜትር ከ50 ነች ቦታው ሬድሚ ለዘጋጅተናል እናንተ ሬድሚ ለዘጋጅታችሁ ማለት ነው ኤ ዋጋው ስንት ይባላል የዚህኛው 1 ሜትር ዋጋ 400 ብር ነው 400 ብር አሪፍ ይሄኛውስ ይሄኛው ትንሽ አይኑ ውስጥ የሚንገባት ነገር አለ ያምራል ተለቅ ያለ ነው አዎ ሳይዙም ትንሽ ከዛ ሰፋ ያለ ነው ለፍሬንች ዶር ነው የተዘጋጀው እዚህ ደግሞ የ1 ሜትር ዋጋ 650 ብር ነው ምናልባት አሁን ያንቺ የቤትሽ ሳይዝ 3 ሜትር ከ50 ወይንም 4 ሜትር እያለ ሊያንስም እንትን ሊልም ይችላል ያ ስለሆነ በቤትሽ ሳይዝ ልክ ዋጋው ይወጣል ማለት ነው 1 ሜትር 650 ብር ሲባዛ ያው ተዘጋጃላችሁ ማለት ሰው በሚፈልገው ይሄኛውስ ተመሳሳይ ነው ሳይዛቸው ማቴሪያሉ ነው የሚለያየው ማቴሪያሉ ነው የሚለያየው ዋጋቸውም ተመሳሳይ ነው ማለት ነው ተመሳሳይ ነው እሺ ይሄኛውስ ይሄም እንደምታዩ ተመሳሳይ ነው 1 ሜትር ዋጋ 700 ብር ነው ዲዛይኑ ነው ልዩነታቸው ስስ በስስ የሚባል መጋረጃ ነው ይሄም እንዳልኩሽ አራት አይነት ካለር አለው ሰው ከሚፈልገው ጋር ማች አርጎ አዘጋጅተን መስጠት እንችላለን ማለት ነው ይሄን እንደምታዩ ትንሽ ከዛኛው ጋር ለየት ይላል እንደምታዩ ወፍራም ነው ወፍር ይላል ሰው በፍላጎቱና በመርጫው እንዲወስድ በሚል ነው ያዘጋጀ ነው እንደም ብዙ ጊዜ ወፈር ያለ ይፈልጋል ይባላል ፀሐይ እንዳያስገባ ብዙ አበሻ ቤቶች አይደለም አሁን ደግሞ ተቀይሯል ስስ ነው ፋሽን የመጣ ነው ይሄ ዋጋው ስንት ይባላል ይሄኛው 600 ብር ነው 1 ሜትር ዋጋ 600 ብር ማለት 600 ብር ነው ዋጋውም ይቀንሳል በሌላ
ይሄኛው እንደምታዩ ለመኝታ ነው። እንደ ሳምፕል ነው የሰራ ነው። ወደ አራት አይነት ከለር አለው በዚሁ ዲዛይን ማለት ነው። ብርሃን ያዝገባ ለመኝታ ቤት አለ ለመኝታ ነው። ወፍራም ነው ጨርቁ ነው እንደምታዩ። ዋጋው ስንት ነው የሚባለው? ይሄኛው 750 ብር በዚሁ ሆኖ 500 ብር የሚሸጥ አለ። ኳሊቲው ነው ይለያያል ማቴሪያሉ ማለት ነው። ኳሊቲው ዋጋው እየጨመረ እየቀነሰ ይሄዳል ማለት ነው። ይሄዳል ይሄኛው ቅድም ያሳየኝ ጋር ይመሳሰላል? አዎ ይመሳሰላል። ቅድም እንዳልኩሽ አሁን ወደ ውጭ ምናምን አላልኩሽ። እነዚህ አሁን ስስ በስስ ናቸው። ኪሎም እንትን አይለባቸውም ወደ ውጭ። አዎ እና እነዚህ በጣም ተመራጭ ናቸው። ዋጋቸው ከነዛ ጋር 700 ብር ማለት የአንድ ሜትር ዋጋ 700 ብር። 700 ብር ማለት አሁን ይሄ ለፍሬንች ዶር 15 ሜትር ነው የተዘጋጀው። ገብቶሻል? 3 ሜትር ነው ቦታው። 15 ሜትር የሆነበት ምክንያት ይሄ ሽብሽብ ተብሎ ስለተሰራ ነው። ሰው ደግሞ አይ ይሄ በዛብኛል ካለ በ10 ሜትርም በ12 ሜትርም ማዘጋጀት እንችላለን። ዋጋው በዋጋውም ልክ በዛው መጠን ነው። ውበቱ ሲቀንስ ዋጋውም ይቀንሳል። ኳሊቲውን በቀነሰ ቁጥር ኖ ያን ብቻ ሳይሆን ሜትሩን ፍጆታውን ነው የምልሽ። አሁን ይሄ ሽብሽብ አይተሽዋል። በጣም ተሸብሽቦ ነው የተሰራው። 15 ሜትር ነው የፈጀው። በዚሁ ልክ ሆኖ ደግሞ 10 ሜትርም 12 ሜትርም ሰው እንደፈለገ ማሰራት ይችላል ማለት ነው። አሪፍ። ይሄኛው ትንሽ ካየ ነው ደመቅ ያለ ከለር ያየሁት ይሄን ይመስለኛል እዚያ አንድ አይነት ነው ከነዚህ ጋር? አይ ኳሊቲ ይለያያል። ደመቅ ያለ አለየሽም ማለት ይጨምራል። ይሄኛው ነው ዋጋ ይሄ ይጨምራል። ይሄኛው 600 ብር ነው የአንድ ሜትር ዋጋ። አይ ደመቅ ያለ ስልክ ጎላ አለብኝ። በጣም ብዙዎቹ ዲም ናቸው። ጎላ ማለት አለ። ይሄም ያው የቻይና ናቸው። አንዳንድ ቻይናዎች ናቸው እንዳለ ቻይና። ዋጋው ስንት ነው ይሄ? 600 ብር። 600 ብር የመቶ ብር ቅናሽ አለው ከዚህኛው ማለት ነው። አሪፍ። ይሄኛውም ልክ እንደዚህኛው አጀስት እየተደረገ ሰው ባለው ቤቱ ሳይዝ መሰረት በሚፈልገው እንትን አዘጋጅተን መስጠት እንችላለን ማለት ነው። አሪፍ። እሺ እሺ። አሁን ይሄ በጣም ደመቅ ያለ ነው። ቅድምም ካየሁት ነው አይደለ? ቅድም ነሳሳሽ። አዎ እንደምታየው ይሄ አሁን አድቫንቴጁ እኛ ጋር ምን አለ መሰለሽ፣ ምንጣፍም መጅሊስም እዚሁ ስላለ ከስተመሮቻችንም አይቸገሩም። ባለው ነገር ላይ ማች አድርገን ነው የምንሰጣቸው። እንደምታየው ከምንጣፍ ከመጅሊስ ብዙ አይነት ከለር ስላለ ማች እያደረግን ነው የምንሰጣቸው። እና በጣም ብዙ አይነት አማራጮች አሉ እኛ ጋር ሲመጣ። ኢቭን ማች አድርገው መውሰድ ይችላሉ ማለት ነው። መጋረጃ፣ ምንጣፍና መጅሊሳቸውን እንደ ሴት አድርገው እዚህ ያገኛሉ። አንዳንዴ ሶፋ ሌላ ቦታ ይገዙና ምንጣፍ እዚህ ሲመጡ ቤት ደግሞ ሲሄድ እንደጠበቁት ላይሆን ይችላል። እዚህ ግን እንደምታየው ምንጣፉን ከፈለጉ እዚሁ አምጥቶ አንጥፎ መጅሊሱንም እዚሁ ገጥመን ከመጋረጃው ጋር አይቶ ማች አድርጎ ሙሉ ሳሎናቸውን አስጊጠው ይሄዳሉ ማለት ነው። ቤታቸውን እዚሁ ማየት ይችላሉ። ይህ ዋጋ ስንት ነው የሚባለው? የ750 ብር። እንደምታየው ዲዛይኑም ቆንጆ የሚባል ነው። ከለርም በጣም ብዙ አይነት አለው። ኳሊቲውም በጣም አሪፍ መጋረጃ ነው። ትንሽም ሻይን የማድረግ ነገር አለው። በጣም ሙግ ያለ ነው ግን ያምራል በጣም። ትክክል ነሽ። ይህኛው 700 ብር ነው። የ50 ብር ልዩነት አለው። ይህም እንዳልኩሽ ሻይን ያደርጋል። ቆንጆ የሚባል ዲዛይን ነው። የሚሰለች አይነት አይደለም። ወፈርም ይላል። ሙሉ በሙሉ ወፍራም ባይባል ሚዲየም መካከለኛ እንትን ላይ ነው ያለው። አሪፍ። ይህም በጣም ቆንጆ ነው። እስኪ ለተመች ካል ቀረ የምትለን ሌሎች መጋረጆች ካሉ እኛ ጋር ሲመጡ ምናልባት መጋረጃ ወይም የምንጣፍ የመግዛት ሀሳብ ካላቸው መጀመሪያ እኛን መጥቶ ይጎብኙ። ገብቶሻል አይደለ? አንዳንዴ ብዙ አማራጮች ብዙ ሰፊም ስለሆነ አይቸገሩም። እኛም በሙያ እናግዛቸዋለን ባለው ነገር ላይ አስተያየትን በመስጠት ማች በማድረግ የትም ሆኖ ይደውሉ ባለው ነገር ላይ ምናልባት አሁን አንዳንዴ እናቶቻችን አባቶቻችን ትላልቅ መርካቶም ለመግባት ችግር ነው። ደላላውም አለ፣ ፓርኪንግ ችግሩም አለ። ከዛ አንጻር አሁን እዛ ሆኖ ቢደውሉልን የራሳችን ባለሙያዎች አሉ፣ ሄዶ ለክቶላቸው ሳይዙ ከነሱ ጋር ተያይዞ መጥቶ ይብን የማትፈልገውን ነገር ገዝተ ልትሄድ ትችላለ። አንዳንድ ጊዜ ወከባው ደብሮች ወከባ ስላለ ልክ ነው። እንደዚህ አይተው መጥተው እዚህ ቀልጣፋ በሆነ መልኩ መገበያየት ይችላሉ ማለት ነው። እሺ እንግዲህ ከሞላ ጎደል አይተናል ብዬ ተስፋ አደርጋለሁ። ስላስጎበኘህ እናመሰግናለን። እኔም መታችሁ ስለጎበኛችሁ በጣም አመሰግናለን። ተመልካቾች እንግዲህ አሊፍ የመጋረጃና ምንጣፍ መሸጫ የነበረን ቆይታ ይህን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለን። አሁን ደግሞ ወደ ቀጣይ ቤት እንሄዳለን። ተከታተሉ። ሰላም፣ እንዴት ነህ? ራስህን ለተመልካች አስተዋውቅና እስኪ ስለ መጋረጃ አንዳንድ ነገር በለን። እሺ። ሸምሰዲን ሁሴን እባላለሁ። መጋረጃ አሁን ከነዚህ ከፋይ ማችንግ የሚባሉ ኳሊቲዎች ናቸው። እነዚህ ወፍራሙ ስመቶ ስሱ። እስኪ ስንት አይነት መጋረጃ ነው የምትይዙት? ምን አይነት መጋረጃዎች አሉ? ሶስት አይነት መጋረጃ አለ። አሁን እዚህ ሶስት አይነት መጋረጃ ይሄኛው። ከዚህ ከፋይ ማችንግ ኳሊቲ የሚባሉት ናቸው። አንደኛ ደረጃ በኳሊቲ የሚቀመጡት ማለት ነው። ዘራውን ይሄ ኳሊቲ ናቸው። ከለር ብዙ አላቸው። ዲዛይን እና ከለር እነዚህ ተመሳሳይ ናቸው። ዲዛይን ለውጥ ነው።
እነዚህ ደግሞ ዳንቴል ይባላሉ። ሳሳይል ናቸው ዳንቴል የሚባሉት። እስኪ ከዚህኛው ጀምረን ዋጋ እሱ 800 በ700 ነው የሚሸጠውኛ። ይሄ 700 ኦኬ ታይዞ አይደለም ያ ገበሩ ነው ይሄ እሱ ይሄ ደግሞ ወፍራሙ ነው ማለት ነው። ግን ያ ዞሮ ዞሮ ታይዞ አይደለም አንድ አይነት ነው የሚሸጠው እንደዚህ። እሺ ለተመልካች እስኪ ምን አይነት መጋረጃ ሪኮመንድ ታደርጋለህ? ሰጀስት ወይም ደግሞ ኳሊቲ ደረጃ ነው ኳሊቲ ደረጃ አሁን እነዚህ በጣም ኳሊቲ ናቸው እነዚህ ደግሞ ማለት ነው። ቬልቬት የሚባሉት ናቸው ወይስ ከፋይ? ቬልቬት አይደለም ከፋይ ማችን ነው። ቬልቬት ይባላል ያኛው ነው እንዴ? ያኛው ቬልቬት። እነዚህ ምንድን ናቸው የሚባሉት? ከፋይ ማችን ነው። ከፋይ ማችን። እሺ ከየት ሀገር ነው የሚመጡት እነዚህ? እነዚህ ከቻይና ነው የሚመጡት። ከቻይና ነው የሚመጡት። ከቻይና ነው የሚመጡት። ያ ግን ኳሊቲያቸው ከቻይናም ቢሆን ይለያያል ማለት ነው። ስታንዳርዳቸው ይለያያል። ስታንዳርዳቸው የጠበቁ ናቸው እነዚህ ማለት ነው። እነዚህም ኳሊቲ ደረጃ። እነዚህ ደግሞ ትንሽ ሳሳ ይላሉ። ዳንቴል ናቸው። ስስ በስስ የሚባለው ማለት ነው። ስስ በስስ የሚባለው ይሄ ነው። ብዙ ከለር አላቸው። ብዙ ዲዛይን አላቸው። ይሄኛው ዋጋው ስንት ይባላል? ይሄኛው 600 በ500 ነው። ወፍራሙ 600 ገበሩ ደግሞ 600 500 500 ገበሩ ከላይ የማያለው ደግሞ 600 ማለት ነው። እናንተ በጣም ብዙ ጊዜ አሁን ለኢትዮጵያ ቤቶች የትኛውን ነው ሞር ቢገዙት ብላችሁ ምት ማለት አሁን እነዚህ በጣም ብርሃን ላለው ምናምን ቤት እንታይሉ ብርሃን ላለው ከሆነ ወፍራም ነው የሚጠቀሙት። እንደዚህ ብርሃን አልበዛበት ደግሞ እነሱ እንደዚህ ነገር ይጠቀማሉ። ሳሳ ያለ ነገር ሳሳ ያለ ነገር እንደሞ እነዚህ ደግሞ ቬልቬት የሚባሉ አሉ። እነዚህ ቬልቬት የሚባሉ እነዚህ ማለት ምንድን ነው የሚለያቸው? ጨርቅነታቸው ነው የሚለያቸው? ኳሊቲያቸው ይለያያል። የትኛው ነው ኳሊቲ ከዛኛው እና ከዚህ? አሁን እነዚህ ዘር እነዚህ ይበልጣሉ። በከፋይነት በወፍረ ውፍረት ይለያያሉ። ዋጋቸውም እነዚህ ይጨምራል ማለት ነው? እዚያው ይጨምራል። ስንት ነው የሚባለው? ይሄ 700 በ600 ነው። ወፍራሙ 700 ስሱ 600 ማለት ነው። ይሄም የእሱ ዲዛይን ነው። ዲዛይን ነው የሚለየው። ኳሊቲው ግን አንድ አይነት ነው። ኳሊቲያቸው አንድ ሆኖ ከለር እና ዲዛይን ነው የሚለያየው ማለት ነው። ብቻ ነው የሚለያየው። እሺ ትንሽ ቆየት ያሉ ናቸው ከነዚህ በኋላ የመጡ በፊት የመጡ ናቸው እነዚህ እነዚህ ማለት ነው። ሌላ ቀረ የምትለው ያላሳየህን መጋረጃ አለ? ሌላ ዲዛይን ይሄኛው አለ ከፈለሽ። እችኛዋ ይለያል ከነዛ ከነዛ እቺ ትለያለች። ጥቁር ነው ለየት ይላል። ጥቁር ሳይሆን ኳሊቲው ይለያል። ከፋይ ማችንጉ ነው በጣም ኳሊቲ ይባላል። ይሄ በጣም ወፍራም ነው። ወፍራም ነው ይሄ። አሁን ይሄኛው 1000 በ900 ነው። 1000 ወፍራም ነው፣ 900 ደግሞ ሳሳሚ ነው ማለት ነው። ገበሩ ገበሩ። ይሄኛው ከለር እና ዲዛይን አለው። ሶስት አይነት ከለር አለው። ብሉ ብላክ አለው እና ደግሞ ቬጅ ከለር አለው። ቬጅ ከለር አለው። ኦኬ። እነዚህ እነሱ ማለት እነዛ ተመሳሳይ ናቸው። ዲዛይን ልዩነት ያለው ከለር እና ዲዛይን ናቸው ማለት ነው። ስለዚህ ከሞላ ጎደል ያው አሳይተህናል ማለት ነው ያሉትን መጋረጃዎች። እሺ እናመሰግናለን። እንግዲህ ተመልካቾች እነዚህን የሚያማምሩ መጋረጃዎች መታችሁ መገበያየት የምትፈልጉ ከሆነ የሚገኙት ቤተል ከበክተራው ፊት ለፊት የጋር ኑር የተሰኘ የመጅሊስ ምንጣፍና መጋረጃ መሸጫ ነው። ይህንን ቪዲዮ እንደወደዳችሁ ተስፋ እናደርጋለን። እንደዚህ አይነት ቪዲዮዎች ደግሞ በምንለቅ ሰዓት ቶሎ እንዲደርሱ ላይክ፣ ሰብስክራይብ እና ሼር ማድረጉ እንዳይረሱ። ለዛሬው ቻው።